ኦኬ ቴነስትሊ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ስለ ቴብል ስፔስ ዲስከስ እናደርጋለን። ቴብል ስፔስ ምንድነው? ጥቅሙ ምንድነው? እና ምን አይነት ቴብል ስፔሶች አሉ የሚለውን ዲስከስ እናደርጋለን። እንደሚታወቀው ኦራክል ዳታቤዝ ላይ ዳታዎች የሚቀመጡት ሎጂካሊ በቴብል ስፔስ ነው። ስለዚህ ቴብል ስፔስ ዋነኛው የኦራክል ሎጂካል ስትራክቸር ነው ማለት ነው። ሎጂካል ስትራክቸር ስንል ምንድነው? ዳታችንን የምናስቀምጥበት ሎጂካሊ የሆነ ፊዚካሊ ኦፕሬቲንግ ሲስተማችን ላይ የማናገኘው ግን አክቹዋል እንደ ባክግራውንድ ዳታችንን ስቶር የሚያደርግልን ሎጂካል ስትራክቸር ነው ማለት ነው ቴብል ስፔስ። ቴብል ስፔስ ዋናው ጥቅሙ ምንድነው? የዳታቤዝ ኦብጀክቶቻችንን ለምሳሌ እንደ ቴብል፣ ኢንዴክስ፣ ቪው እና ሌሎችም የዳታቤዝ ኦብጀክቶችን ስቶር ያደርግልናል ማለት ነው ሎጂካሊ። ልክ እንደ ዳታ ፋይሎች ኦፕሬቲንግ ሲስተማችን ላይ ለምሳሌ እዚህ ጋር እነኚህ ይሄ ዳታ ፋይሎች ይባላሉ። ፊዚካሊ ኦፕሬቲንግ ሲስተማችን ላይ እናገኛቸዋለን። ግን ቴብል ስፔስን ፊዚካሊ ኦፕሬቲንግ ሲስተማችን ላይ ስለማናገኘው ሎጂካሊ አይደለም። ሎጂካሊ እነኚህ ፊዚካሊ እዚህ ላይ እንዳገኘው ቴብል ስፔሱን ደግሞ ሎጂካል በሆነ መልኩ ኦራክል ይጠቀምበታል ማለት ነው ያ ዳታ ቤዛችንን ኦብጀክቶች ስቶር ለማድረግ። ቴብል ስፔስ አንድ እና ከዛ በላይ ዳታ ፋይሎች ሊኖር ይችላሉ። አትሊስት አንድ ዳታ ፋይል የግድ ነው። ቴብል ስፔስ ክሬት ስናደርግ ሚኒመም አንድ ዳታ ፋይል ክሬት ማድረግ ይገባናል ማለት ነው። ኦራክል ዳታቤዝ ብዙ ቴብል ስፔሶች ሊኖሩት ይችላሉ፣ ግን አትሊስት ዋን ቴብል ስፔስ የግድ ይለዋል ማለት ነው። ሲስተም ቴብል ስፔስ ያስፈልገዋል፣ ቢያንስ ሲስተም ቴብል ስፔስ እንዲሁም የአንዱ ቴብል ስፔስ ያስፈልገዋል ማለት ነው። ዳታችንን ኢንሰርት በምናደርግበት ጊዜ የኋላ የኋላ የት ነው የሚቀመጠው? ቴብል ስፔስ ላይ ነው። ሎጂካሊ ቴብል ስፔስ ላይ ይቀመጣል። ሎጂካሊ እዛ ላይ የኋላ የኋላ የሚቀመጠው ዳታችን እዛ ላይ ነው ማለት ነው። ቴብል ስፔስ ብዙ ቴብሎችን አንድ ላይ ሊይዝ ይችላል። ነገር ግን አንድ ቴብል ለአንድ ቴብል ስፔስ ብቻ ነው። አንድ ቴብል ከአንድ ቴብል ስፔስ በላይ ተሰባጣጥሮ ሊቀመጥ አይችልም። ምናልባት ፓርቲሽንድ ቴብል ካልሆነ በስተቀር ከአንድ ቴብል ስፔስ በላይ ተከፋፍሎ ሊቀመጥ አይችልም ማለት ነው። ቴብል የአንድ ቴብል ስፔስ ሳይዙን የሚወስነው በውስጡ ያሉት ዳታ ፋይሎች ናቸው ማለት ነው። ለምሳሌ 500 ሜጋባይት ያለው ዳታ ፋይል ያለው ቴብል ስፔስ ካለ ያለን የዛ ቴብል ስፔስ ሳይዝ 500 ሜጋባይት ይሆናል ማለት ነው። ለምሳሌ እዚህ ጋር ስናይ ይሄ ሲስተም ቴብል ስፔስ የሚባለው ዳታ ፋይል 700 ሜጋባይት ነው። የዚህ ቴብል ስፔስ ሲስተም ቴብል ስፔስ ይባላል። የዚህ ቴብል ስፔስ ይህንን ዳታ ፋይል የያዘው ቴብል ስፔስ ደግሞ እንደዚሁ ሳይዙ 700 ነው ማለት ነው። ስለዚህ የአንድን ቴብል ስፔስ ሳይዙን የሚወስንልን በውስጡ ያለው ዳታ ፋይል ነው ማለት ነው። አንድ ቴብል ስፔስ አንድ ዳታ ፋይል ላይ ብቻ ነው ሊኖር የሚችለው ማለት ነው። እና እንዲሁም አትሊስት አንድ ዳታቤዝ አንድ ዳታ ፋይል ሊኖሩ ይገባል ማለት ነው። ዳታ ቴብል ስፔስ ክሬት በምናደርግበት ጊዜ አትሊስት አንድ ዳታ ፋይል ሊኖረው ይገባል ማለት ነው። ስለዚህ በአጠቃላይ ቴብል ስፔስ ስንል ኦራክል ዳታቤዝ ላይ ዳታችንን ስቶር ልናደርግበት የምንችለው ሎጂካል ስትራክቸር ነው ማለት ነው። የተለያዩ ሎጂካል ስትራክቸሮች ይኖሩናል። ለምሳሌ ሎጂካል ስትራክቸርስ ዋነኛው ቴብል ስፔስ ነው። ሌላው ኤክስቴንት የምንለዋለን። ሌላ ሴግመንት ይባላል እና ብሎክስ ይባላሉ። ዋነኛው እና ትልቁ ሴግመንት ማነው? ቴብል ስፔስ የምንለው ነው። ከዛ ቀጥሎ ሴግመንት አለ፣ ከዛ ኤክስቴንት፣ ከዛ ብሎክ እያለ ተዋረዳላቸው ማለት ነው። ስለዚህ ከዚህ ውስጥ ትልቁና ዋነኛው የሎጂካል ስትራክቸር የኦራክል ሎጂካል ስትራክቸር ቴብል ስፔስ የምንለው ነው። ፊዚካል ስትራክቸር የምንለው ደግሞ ዳታ ፋይል ነው።
ይሄንን ዳታቤዝ ኦፕሬቲንግ ሲስተማችን ላይ ስለምናገኘው ፊዚካል ይባላል ማለት ነው። ስለዚህ አንድ ቴብል ስፔስ ብዙ ዳታ ፋይሎችን ሊይዝልን ይችላል ማለት ነው። አንድ ቴብል ሊኖረን የሚችለው አንድ ቴብል ስፔስ ውስጥ ነው። ነገር ግን አንድ ቴብል ስፔስ ምን ቴብሎችን ሊይዝ ይችላል ማለት ነው። አንድ ቴብል ተሰበጣጥሮ በቴብል ስፔስ ውስጥ ሊቀመጥ አይችልም፣ ምናልባት ፓርቲሽንድ ቴብል ካልሆነ በስተቀር ማለት ነው። ስለዚህ ቴብል ስፔስ ምንድን ነው የሚለውን አይተናል። አሁን ምን አይነት ቴብል ስፔሶች አሉ የሚለውን እናያለን ማለት ነው። በዋናነት ሶስት አይነት ቴብል ስፔሶች ይኖሩናል። ስሪ ታይፕስ ቴብል ስፔስስ። የመጀመሪያው ፐርማነንት ቴብል ስፔስ፣ ቀጥሎ አንዱ ቴምፖራሪ ቴብል ስፔስ እና ሶስተኛው አንዱ ቴብል ስፔስ። በሌላ በኩል ደግሞ ቴብል ስፔስስ ቢግ ፋይል እና ስሞል ፋይል ተብሎ ሊከፋፈሉ ይችላሉ ማለት ነው። እስቲ መጀመሪያ ይሄኛውን እንየው። ሶስት አይነት ቴብል ስፔስ አሉ በዋናነት ስንከፋፍላቸው ማለት ነው። ፐርማነንት ቴብል ስፔስ የምንለው በዘለቄታ ዳታቤዛችን ላይ የሚቀመጡ ዳታቤዝ ኦብጀክቶችን የሚይዝ ነው። ለምሳሌ ዳታቤዛችን ሸዳውን ብናደርገው፣ ሴሽን ዘግተን ብንወጣ የማይጠፋ የዳታቤዝ ኦብጀክቶች ናቸው እዚህ ላይ የሚቀመጡት። እነኚህ ፐርማነንት ኦብጀክቶች የት ላይ ነው የሚቀመጡት? ዳታ ፋይል ላይ ነው የሚቀመጡት። ዳታ ፋይል አሁን ያሳየኋቸው እነኚህ ለምሳሌ እዚህ ጋር የዩዘር መረጃ ከሆነ ዩዘር ዳታ ፋይል ላይ ይቀመጣል። የሲስተሙ መረጃ እና ዳታ ዲክሽነሪ የመሳሰሉ ነገሮች ከሆኑ የሲስተም ቴብል ስፔስ ላይ ይቀመጣል ማለት ነው። የፐርማነንት ቴብል ስፔስ ኤግዛምፕልን በምናይበት ጊዜ ዩዘር ቴብል ስፔስ፣ ሲስተም ቴብል ስፔስ እና ሲኤክስ ቴብል ስፔስ ሶስት አይነት ኤግዛምፕሎች አስቀምጠናል እዚህ ጋር። የመጀመሪያው ሲስተም ቴብል ስፔስ ነው። ይህ ዋና ዓላማው የኦራክል ዳታቤዛችንን ዲክሽነሪ፣ ሲስተም ኦብጀክትስ፣ ቢውልቲን ፈንክሽንስ እና ፕሮሲጀሮችን ማስቀመጥ ነው። እነኚህ ምንድን ናቸው? ዲክሽነሪ ምንድን ነው? ሲስተም ኦብጀክቶች ምንድን ናቸው? የሚለውን ሌሎች ቪዲዮዎች ላይ አዘጋጅላቸዋለሁ። የሲስተም ቴብል ስፔሳችን የግድ ለኦራክል ኢንስታንሳችን ኦራክል ዳታቤዛችን ህልውና የግድ አስፈላጊ ነው። ሲስተም ቴብል ስፔሳችን ላይ ችግር ካጋጠመን ማስነሳት አንችልም ማለት ነው የኦራክል ኢንስታንሳችንን። ስለዚህ የግድ ጥንቃቄ ማድረግ ይገባናል ሲስተም ቴብል ስፔስ ላይ። የሲኤክስ ቴብል ስፔስ ደግሞ ፐርፎርማንስ ሪሌትድ ኢንፎርሜሽን፣ ለምሳሌ የኤደብሊውአር መረጃ፣ አውቶሜትድ ወርክሎድ ሪፖዚተሪ የሚባል ነው። ይሄ የመረጃዎችን የሚይዘው ፐርፎርማንስ ሪሌትድ መረጃዎችን ስቶር የሚያደርግልን ቴብል ስፔስ ነው ማለት ነው ሲስኤኤክስ። የዚህ የሲስኤኤክስ ቴብል ስፔስ ብዙም ያን ያህል አንገብጋቢ አይደለም፣ እንደዚህኛው ባይሆንም አንገብጋቢ አይደለም። ስለዚህ ይሄ እዚህ ላይ ችግር ቢገጥምን ወይም ደግሞ ይሄኛውን ኦፍላይን ብናደርገው ኢንስታንሳችንን ለማስነሳት አንቸገርም ማለት ነው። ግን ሲስተም ቴብል ስፔሳችን ላይ የግድ ጥንቃቄ ማድረግ ይኖርብናል። እሺ፣ ሌላኛው ቴምፖራሪ ቴብል ስፔስ ነው። ቴምፖራሪ ቴብል ስፔስ እንደ ስሙ ቴምፖራሪ መረጃዎችን ነው የሚይዝልን። ዳታቤዛችንን ሸዳውን እስከምናደርግ ወይም ደግሞ ሴሽናችንን ሎግ አውት አድርገን እስከምንወጣ ድረስ ያለውን መረጃ ነው የሚይዝልን ቴምፖራሪ ቴብል ስፔስ ማለት ነው። ቴምፖራሪ ቴብል ስፔስ ላይ ስቶር የምናደርጋቸው ኦብጀክቶች ቴምፕ ፋይልስ ላይ ይቀመጣሉ። ቅድም እንዳየነው የሲስተም ፐርማነንት ቴብል ስፔስ ላይ የሚቀመጠው ዳታ ፋይልስ ሲባል እዚህኛው ላይ ደግሞ የሚቀመጠው ቴምፕ ፋይል ይባላል ማለት ነው። ቴምፖራሪ ቴብል ስፔሳችን ላይ ክሬኤትም ስናደርግ ቴብል ስፔሱን አሳይን የምናደርገው ቴምፕ ፋይል ነው። ለፐርማነንት ቴብል ስፔስ ደግሞ ዳታ ፋይል ይባላል ማለት ነው። ለዚህኛው
ዳታ ፋይል እንላለን። ለዚህኛው ቴምፕ ፋይል እንላለን ማለት ነው። ስለዚህ ቴምፖራሪ ቴብል ስፔስን በዋናነት የምንፈልገው ለምንድን ነው? ሶርት የምናደርጋቸው ሲኖር፣ ለምሳሌ ኦርደር ባይ፣ ግሩፕ ባይ የሚባሉ ሶርቲንጎችን በምንሰራበት ጊዜ የቴምፖራሪ ቴብል ስፔሳችን የግድ አስፈላጊ ይሆናል ማለት ነው። ለምሳሌ ኦርደር ባይ ሶርት፣ ግሩፕ ባይ የሚባሉ ክሎዞችን በምንጠቀምበት ጊዜ የስኩዌር ስቴትመንታችን ላይ የግድ ቴምፖራሪ ቴብል ስፔስ ያስፈልገናል ማለት ነው። በተለይ እንትኑ ላርጅ ከሆነ ያለን ሮ በጣም ላርጅ ከሆነ ለምሳሌ ሚሊየንስ ኦፍ ሮስ ቢኖረን ቴብላችን ላይ ሚሊየንስ ኦፍ ሮስ ቢኖረን ይሄ ኦፕሬሽን በራማችን ብቻ ለመሰራት በጣም ከባድ ነው የሚሆንበት። ስለዚህ የግድ ቴምፖራሪ ቴብል ስፔስ ሊኖረን ይገባል ማለት ነው። ለዚህ ነው ቴምፖራሪ ቴብል ስፔስን የምንፈልገው። እያንዳንዱ ዳታቤዝ አትሊስት ዋን ቴምፖራሪ ቴብል ስፔስ ያስፈልገዋል። በተለይ እንደዚህ ግሩፕ ባይ ሶርት ባይ የምንል ከሆነ የግድ ቴምፖራሪ ቴብል ስፔስ ያስፈልገዋል ማለት ነው። ሶስተኛው አንዱ ቴብል ስፔስ ይባላል። አንዱ ቴብል ስፔስም የግድ አስፈላጊ ነው፣ እንደ ሲስተም ቴብል ስፔሳችን አስፈላጊ ነው። አንዱ ቴብል ስፔስ ላይ የምናስቀምጠው ምንድን ነው? ለሮል ባክ የምንጠቀምበትን ዳታ ነው። አንዱ ዳታ አንዱ ለማድረግ የምንጠቀምበት ዳታቤዛችን ላይ ወይም ዳታችን ላይ የሰራ ነውን ቼንጅ አንዱ ለማድረግ የምንጠቀምበት ነው አንዱ ቴብል ስፔስ ማለት ነው። ለዚህኛውም ይሄንንም ክሬት ስናደርግ እንደዚሁ ዳታ ፋይል ነው የምንጠቀመው። ስም እንደፈለግን ማድረግ እንችላለን። እዚህም ዳታ ፋይል ለዚህ ቴምፕ ፋይል ነው የምንጠቀመው። ስለዚህ ይሄ ዩዝድ ፎር አንዱ ዳታ በዋናነት አንዱ ቴብል ስፔስ ለሁለት ነገሮች እንጠቀማለን። ዋነኛው የመጀመሪያው ለሪድ ኮንሲስተንሲ ነው። ሪድ ኮንሲስተንሲ ስንል ምንድን ነው? ለምሳሌ አንድ ሰው ለሆነ ቴብል ላይ ቼንጅ እየሰራ የሆነ ሮ አፕዴት እያደረገ ቢሆን አት ሴም ታይም እኛ ያንን ሮ ኩዌሪ ብናደርግ የምናገኘው ዳታ ኦልድ ዳታውን ነው እንጂ ሞዲፋይ እየተደረገ ያለውን ኮሚት ያልተደረገውን ዳታ ማየት አንችልም። ስለዚህ ለዛ ፐርፐዝ ለሪድ ኮንሲስተንሲ ይጠቅመናል ማለት ነው። ሌላኛው ኤቢሊቲ ቱ ሮል ባክ ትራንዛክሽን ነው። ትራንዛክሽናችንን ሮል ባክ ማድረግ እንድንችል ኮሚት ሳናደርግ በፊት ሮል ባክ ማድረግ እንድንችል ሀሳባችንን ብንቀይር ሮል ባክ ባረግ እንችል ወይም ደግሞ ቼንጆች ስንሰራ ችግሮች ቢያጋጥሙን ትራንዛክሽናችንን ሮል ባክ ማድረግ እንድንችል ይረዳናል ማለት ነው። ስለዚህ አንዱ ቴብል ስፔስ ለሁለት ዋና ዋና ነገሮች ይጠቅመናል። የመጀመሪያው ሪድ ኮንሲስተንሲ ነው። ሰሌክት ስናደርግ ሪድ ኮንሲስተንት የሆነ ዳታ እንድናገኝ። ሌላኛው ኤቢሊቲ ቱ ሮል ባክ ትራንዛክሽን የሚለው ነው። እሺ፣ በሌላ በኩል ቅድም እንዳልኩት ቴብል ስፔስ በሁለት መንገዶች ሊከፈል ይችላል። እንደገና ቢግ ፋይል እና ስሞል ፋይል ቴብል ስፔስ ሊባል ይችላል። ቢግ ፋይል ቴብል ስፔስ የምንለው አንድ ዳታ ፋይል ብቻ ነው የሚኖረው። ትልቅ ዳታዎችን ስቶር ለማድረግ የምንጠቀምበት ማክሲመም አንድ ዳታ ፋይል ነው ሊኖረው የሚችለው ቢግ ፋይል ቴብል ስፔስ። ሌላኛው ስሞል ፋይል ቴብል ስፔስ ነው። ስሞል ፋይል ቴብል ስፔስ ብዙ ስሞል ዳታዎችን ስቶር እናደርግበታለን። ማልቲፕል ዳታ ፋይሎች ሊኖረው ይችላል። ለምሳሌ እስከ 1022 ድረስ ዳታ ፋይሎች ሊኖሩት ይችላሉ ማለት ነው። አንድ ቴብል ስፔስ በስሞል ፋይል ቴብል ስፔስ ክሬኤት ካደረግ ነው ክሬኤት ስናደርግ ስፔሲፋይ ማድረግ እንችላለን። እንዴት ክሬኤት እናደርጋለን? ቢግ ፋይል እና ስሞል ፋይል አድርገን እንዴት ክሬኤት እንደምናደርግ በሚቀጥለው ቪዲዮ አሳያችኋለሁ። ለጊዜው ያለው ለዚህ ሴሽን ያለን ይሄ ነው። ያየናቸው ነገሮች በዋናነት እነኚህ ሶስት ነገሮች አይተናል። ቴብል ስፔስ ምንድን ነው የሚለውን አይተናል። ሎጂካል ስትራክቸር እንደሆነ ዳታችንን ዳታቤዝ ኦብጀክታችንን ስቶር የሚያደርግልን ነው። ጥቅሙም አሁን እንዳልኩት የዳታቤዝ ኦብጀክቶቻችንን ስቶር ነው የሚያደርግልን። አይነቶቹ እነኚህ ናቸው በዋናነት ፐርማነንት፣ ቴምፖራሪ ቴብል ስፔስ እና አንዱ ቴብል ስፔስ ናቸው። እንዲሁም ቢግ ፋይል እና ስሞል ፋይል ቴብል ስፔስ ተብለው ይከፋፈላሉ ማለት ነው። አመሰግናለሁ። በቀጣይ ቪዲዮዎች ላይ እንዴት ቴብል ስፔስን ኤክስቴንድ እንደምናደርግ ወይም እንዴት ክሬኤት እንደምናደርግ አሳያችኋለሁ። አመሰግናለሁ።